ሰላም ሰላም ዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት ምግብ አሳርጄላችሁ መጥቻለሁ ቬጋን ሚት አብረን ስራው አሁን ምን ጀምረው እንግዲህ ዱቄትና ውሃ ነው እና ሊጥ ነው እናወቃው እና እንደ ሊጥ ነው ሆኖ እንግዲህ ፕሮሰሱን ተከታተሉኝ አሁን ውሃችንን ጨምራለን አሁን ማብካትን ጀምራለን ሊጡ አሁን ይሄ እንዲያያዝልን ነው የምንፈልገው አሁን እንግዲህ በደም ከተከታተላችሁ ፕሮሰሱ ሊገባችሁ ስለሚችል አሁን ዝም ብላችሁ ይሁን አሁን ይሄንን ሊጡን ለውሰዋለሁ አሁን ለውሼ ሊጥ ማብካት ልክ እንደ ዳቦ እንደምንጋግረው ሊጥ እናወካለን ማለት ነው አሁን ሁሉን በደም እንጨምርና እናወካለን አሁን እንግዲህ በደንብ እንደዚህ እሽት እናደርጋለን ያው በደንብ መታሸት አለበት ልክ እንደ ዳቦ እና እንደ ሊጥ ነው መሆን ያለበት እና ፕሮሰስ አሁን እንደዚህ ስታዩት እየገባችሁ ይመጣል እና ብዙም ነግራችሁ ነገር አለ አሁን እንግዲህ ተከታተሉት አሁን እንደዚህ እናሻለን አሁን እንዲያሽን እንተነላለን እንግዲህ በደንብ እንዲያያዝልን ነው አሁን ያው እየጨረስን ነው አሁን ከዚህ በኋላ የምናረጋው ውሃን ሞላዋለን ይሄን ውሃን ሞላውና በውሃ ሸፍነን ይቀመጣል ይሄ ለአንድ ሰዓት ያህል ውሃ ውስጥ እናስቀምጣለን ተዘፍዝፎ ይቆያል ማለት ነው ከዛ በኋላ ምን እናያለን አብረን አሁን ወደ ሲንኩ ላይ እንወስድና ውሃውን ያን የዘፈዘፍነውን ውሃ እንግዲህ አሁን ያንን ሊጡን አሁን በደም እንትንና እንደዚህ በጃችን እናሸዋለን አሁን ይሄ ፕሮሰሱ ማለት ውስጥ ያለው ስታርች እንዲወጣ ማለት ነው ማለት አሁን ልክ እንደዚህ ይሄንን ማጠብ ነው በቃ አሁን ይሄንን ሊጡን እናጥባለን ያ ልክ እንደዚህ እናጥባለን አሁን ውሃ እንደዚህ ያረጋን እኔ እንደማረገው ያረጋን አሁን እናጥባለን ይሄንን ሊጡን ማጠብ ነው ማለት አሁን ልክ እንደኔ እንደማረገው ልክ እንደዚህ ያረጋን አሁን እናጥባለን ሊጡን እናጥባለን እናንተ እንላለን አሁን ስናለቀልቆ እንትኑ ውሃው ነጭ ይሆን ይመጣል አሁን ማለት ያ ማለት ውስጡ ያለው ስታርች እየወጣ ነው ማለት ነው እኛ ምን ፈልገው ውስጡ ያለው ስታርች እንዲወጣ ነው እና ድሮ ልጆች ሆነን ተዝላችሁ እንደሆነ እንግዲህ ስንዴ በልተ አንኝካችሁ ታቆ እንደሆነ ጥሬ ስንዴ ስናኝክ መጨረሻ ላይ ማስቲካ ይሆናል ህፃናቶች ሆነን ስንበላ አንኝካችሁ ባዶ ስንዴ አሁን እንደዚህ ነጭ መሆን አለበት አሁን ይባስ ነጭ ይሆን ይመጣል እና መጨረሻ ላይ ክሊር ውሃ እስከሚወጣ ድረስ ነው እናጥበው አሁን ይሄን እንደፈዋለን አሁን ይሄን እንደዚህ ነጭ ነው አሁን ይሄን እንደፈዋለን ይሄው እና ልክ አገር ቤት ድሮ እንደምናኘከው ልክ ያ ማስቲካ እስከሚመጣ ድረስ ያንን ውስጥ ያለውን ስታርቹን በውሃ እንደዚህ ያጠብን እናወጣዋለን ማለት ነው ልክ እንደዚህ እስከሚወጣ ድረስ አሁን እንደዚህ እናሽዋለን ምንም አይሆንም ውስጥ የሚቀረው ላስቲ እንት እንደ ማስቲካ እስከሚሆን ድረስ ነው እኛ ምን ፈልገው ያ ጥሩ ዱቅ ከውስጡ ውጡ አልቆ ማስቲካው ብቻ እስኪቀር ድረስ ነው የምናጥበው ማለት ነው እና ተከታተሉት ይሄው እንግዲህ ወዳቹ እየደረሰ ነው አሁን ወደ ሶስተኛ ጊዜ ነው ሳለቀልቀው አሁን እየቀድ ኳንቲቲውም ያነሰ ነው ኳንቲቲውም ያነሰ ነው ማለት ዱቄቱ ያ ስታርቹ ከውስጡ ሲወጣ ይሄ የሚቀረው ማለት ግሉተን ይባላል እና ግሉተንና የፕሮቲኑ ብቻ ነው የሚቀረው እና ያ ስታርቹ ይወጣል ከውስጡ ማለት ነው አሁን ያ እስኪወጣልን ድረስ ነው ምንለው አሁን ያንን ለማውጣት ነው ፕሮሰስ ማረው እኔ አሁን እንግዲህ ወደ ሶስተኛ ጊዜ ነው ሳለቀልቀው አሁን እየወጣ ነው አሁን ነጭ ይሆናል በቃ መጨረሻ ላይ ክሊር ውሃ ይመጣል ማለት ነው አሁን ይው እየጨረስኩ ነው እዩት እንግዲህ ውሃየም ብዙ እየነጣ ነው አሁን በቃ ላወጣው ብዙ ማልቀረኝም እየጨረስኩ ነው አሁን ጨርሻለሁ እንግዲህ ለአንድ ለ30 ደቂቃ ሬስት እንዲያደርግ አስቀምጣለሁ አሁን ለምናበስልበት የሚያስፈልጉ ነገሮች አንደኛ ውሃ ሶያ ሶስ ነጭ ሽንኩርት ፓውደር እና የሽንኩርት ዱቄት ፓፕሪካ ፓውደር እና ቁንደበርበሬ ናቸው ይሄ ማጊ ይባላል የቬጀቴብል እንትን መረቅ የሚተካ ነው ከሌላችሁ ሶያ መጠቀም ትችላላችሁ
አሁን እንግዲህ ሀፋናው ሬስት አርጓል ይወላችሁ ልክ እንደዚህ ልክ ማስቲካ ሆኗል አሁን እና ምን ፈልገውን አይነት እንትን ሆኗል እና አሁን እንግዲህ አሁን ይሄን ስትረች ማድረግ መቻ አሁን እንደምታዩት እንደ ላስቲክ ሆኗል በቃ ይሄንን ምን ፈልገው አሁን ይሄንን እንደፈለግን አይነት ፍሌቨር ማድረግ እንችላለን የፈልግነው በቃ ምን ፈልግ የምንፈልገውን ቴክስቸር አግኝተናል ይሄን ካግኝ ከለሩን ሁሉ መቀየር እንችላለን ፍሌቨሩን መቀየር እንችላለን እና ይሄንን ስቴፕ ያሳየዋችሁ ፓውደሩን ካላገኛችሁ በሚል ነው እንጂ ይሄንን የመስ ይሄንን እዚህ ደረጃ ያደረሰ ፓውደሩን መግዛት ይቻላል ፓውደሩን ስለንዳንዳን አይዲያውን እንዲገባችሁ በማለት ነው ዘ ሆል ፕሮሰሱን ያሳየዋችሁ እንጂ ፓውደሩን መግዛት ይቻላል አሁን ከዚህ በኋላ የፈልግነው ማድረግ እንችላለን አሁን እኔ ማድርገው ስጋ እንዲሆን ነው የምፈልገው እና የፈለኩትን ፍሌቨር ነው አሁን ስትረች እንዲያደርግልኝ ስለምፈልግ ልክ እንደ ጸጉር ሰራዋለሁ አሁን እንዲወጣጠርልኝ ብቻ ነው ስትረች እንዲያደርግልኝ አሁን አለበለዚያ እንዳንድ ጎማ ድቡልብል ጎማ እንዳይሆንብኝ ነው ስቀቅለው አሁን በቃ እኔ እንትና አሁን እኔም እንደምፈልግ አሁን እንደ ጸጉር እንደምንሰራው አለ አይደል እንደ ሴቶችን ጎበዝም ባልሆንም ያው እንደዚህ እንጠመጥመው እንደፈለግን አድርገን እንትን እንለዋለን አሁን ይሄን አስተካክለን እናደርገውና እንደገና ደግሞ እንደመጠምጠም ሞክራለሁ በኋላ እንትን ሲሆን ውስጡ ስትረች እንዲያደርግልኝ አንድ ቦታ ረበር ሆኖ እንዳይቀመጥ ነው አሁን እንደገና እቋጥረዋለሁ ይቻልኩት ነው ያለ አሁን ይኸው በቃ ላስቲክ ሆነ ይሄንን ነው የምንፈልገው ቴክስቸር ይሄንን ነው ይሄንን ቴክስቸር ካገኘን በኋላ ከዚህ በኋላ ይሄ ፍሌቨር የለውም የፈለግነውን አይነት ፍሌቨር ከጨመረን ስሞክ ማድረግ እንችላለን እንትን ሁሉ ስላይስ ሁሉ ኮልድ ከት ኮልድ ዴሊ ሁሉ ማድረግ እንችላለን ብዙ ነገር ቢደረግበታል ይሄ ሁሉ አሁን ቢፍ ማን ቺክን ማድረግ እንችላለን ጀስት ፍሌቨሩን መጨመር ብቻ ነው አሁን ጨረስኩት አንድ ረበር እንዳይሆን ብቻ ነው ውስጡ እንትን እንዲሆን ይሄንን እንደዚህ ቆጣጠርኩት አሁን ጨርሻለሁ አሁን እንደዚህ ነው አሁን የሚያስፈልጉን ነገሮች እንግዲህ እንትንላል ይሄንን እንትን ዙር አረጋውና አሁን መጨማምራውን አሳያችኋለሁ አሁን ድስት እናመጣና ኩክ ምናረግበት ድስት እናመጣና እቺ እናመጣና አሁን እንትናችንን ይወና ይሄን ውስጥ እናረጋዋለን ከዛ በኋላ አሁን ፍሌቨሩ የኛ ነው ምርጫው የኔ ግን አሁን ቢፍ ፍሌቨር እንዲዝልኝ ስለምፈልግ እና የኔ ምርጫ ያው እንግዲህ አሁን ሶያ ነው መጨመረው ማለት ነው ውሃ ነው ጀመሪያ ከጥሎ ፍሌቨሬ የሶያ ነው የሚሆነው ሶያ የቢፍ እንትን አለው ለዛ ነው ሶያ የምጠቀመው እና ብዙ ጊዜ ቬጀተሪያን ላይ ሶያ ይበዛል የዛ አይነት ፍሌቨር ቆንጆ ስላለው አሁን ቀጥሎ የሽንኩርት ፓውደር ዱቄቱ ቀጥሎ የነጭ ሽንኩርት ዱቄት ቀጥሎ የፓፕሪካ ዱቄት እና ቀጥሎ ደግሞ ያቺ ቀድም ያሳየዋችሁ ማጊ የምትባለው ኮንሰንትሬትድ የሆነች የቬጅቴብል ብሮት ናት እና እሷ ከሌላችሁ ሁለት ማንኪያ ሶያ ሶስ ብትጨምር ያው ሪፕሌስ ያደረገዋ ፍሌቨሩ ያን ያል ነው ምን ብዙም ለውጥ አያመጣም አሁን ጥቁር አዝሙድ እና ጨው ጨምራለሁ አሁን ሬዲ ሆን ማለት ነው ኩክ ለማድረግ አሁን አለቀ ማለት ነው አሁን ይህንን እንትን ብለን አሁን ወደ ምድጃችን ላይ እናደርገዋለን ማለት ነው አሁን ምድጃችን ላይ ያደረግ ነው አሁን ይሄንን ለአንድ ሰዓት ያህል እንቀቅለዋለን ማለት ነው ከዛ በኋላ የሚሆነውን አሳያችኋለሁ አሁን እንግዲህ ወደ ይኸውላችሁ እንግዲህ ይሄን ይመስላል ቀቅዬ አምጥቼዋለሁ ይኸውላችሁ ደንበኛ ስጋ ነው የሚመስለው ይኸውላችሁ ይኸውላችሁ ይሄን እንግዲህ ቬጋን የሆነ ደንበኛ ቬጀተሪያን ስጋ ነው ይኸውላችሁ ይሄንን አሁን እንቆርጠዋለን ማለት ነው ስላይስ አድርጌው አሁን ይሄ እንደፈለግነው አሁንም እንደገና ይሄንን እንደ ወጥ መስራት ይችላል ከትፎ እንደገና ወጥ መስራት ይችላል ይፈልግነው አይነት ነገር መስራት አሁን እኔ የምፈልገው ስላይስ አድርጌ ያ ውስጥ ያለው ውስጥ ያለው የቀረው ሶስ ነው ራሱ በጣም ፍሌቨር ነው ምንም ናይል ሶስ እንኳን መጨመር አያስፈልግም አሁን ይሄንን ሳህን ላይ አድርገን በቃ ሬዲ ሆነ ማለት ነው እና ይሄ ነው እንትናችን በቃ ፕሮሰሱ ይሄ ነው ይሄን ያህል ኮምፕሊኬትድ አይደለም ግን አሁን ዋናው አይዲያውን ነው መውሰድ ያለባችሁ እና ይሄ አይዲያው ይሄ ነው አሁን ሳህን ላይ እናረጋዋለን ይወላችሁ አሁን ስጋ ሆነ ማለት ነው በቃ አሁን ይሄ ስጋ ነው ከዛ በኋላ ሶሳችንን ላው ላይ እናረጋለን ከጎኑ አትክልትና ራይስ ምናምን አድርጎ በቃ እንደዛ ነው እናረጋው
እና ይወላ ፊኖ ነው ፊኖ ለቀን ጨረሰን አሁን ከዛች ከይተረፈችዋ ራው ላይ ሶስት ሆናለች በቃ ይሄ ራሱ አሜዚንግ በጣም ለሰው ስጋ ነው ስጋ አይደለም ብላችሁ ካልነገራችሁት በጭራሽ አያውቀውም አንዳንዴማ ሌላ አንዳንድ ቦታ መስይሰራ ምንም ነገር ሁሉ አይታወቅም ይሄ ሁላችሁ ስጋ ነው ራሱ እንትኑ ቴንደሩ ራሱ በደንበኛ ስጋ ነው የሚመስል ሁሉ ነገር ይወላችሁ ይሄ ነው ይሄንን ወደ ብዙ ነገር መቀየር ይቻላል እና እንዳልኳችሁ ይሄን ይወላችሁ ምን እንደሚመስል ይወላችሁ አሁን ይሄን ይመስላል እንግዲህ ይወላችሁ ይሄ ነው በጣም ቆንጆ ነው አሁን ይሄንን ከፈለጋችሁ ይሄን በፕሮሰሱ ዱቄቱን ገስታችሁ አሁን እዚህ ላይ ፕሮቲን ቬጂት የምትፈልጉት አይነት ቫይታሚን ምናምን የተቀላቀለ የማይሰራበት ነገር የለም እና ወደፊትም ከፈለጋችሁ የዚህን ሳንዱቹን የዚህን ሃምበርገሩን የዚህን ቺክኑን ሁሉን ነገር ላሳያችሁ ይችላል ግን ምን ያህል ሰው እንደሚፈልገው ስለማላውቀው ነው እንጂ እኔ ይሄን ሳቀው 20 አመት አለኝ ግን በጣም ቆንጆ ነው እና እንደምትወዱት ተስፋ አደርጋለሁ እና ሞክሩት ይሄ ቻሌንጅ ያደርጋል ቆንጆ ነው አዲስ እንትን ነው ለሆነላችሁ አሁን ምክንያቱም ለሰዎች ሳሳያቸው በጣም አዲስ ስለሆነ ስላዩት ነው ለእናንተም ሼር ማድረግ የፈለኩት እንግዲህ ሰብስክራይብ እና ሼር ማድረግ ማትርሱ አመሰግናለሁ ደህና ቆዩ